باتشوال يمريتو وراشوش يكبرو قداش عوداشوش انانتا يلول مهاتم يعرف باتشوناتشو بيتا كريستياناتشن يتوعدو بيتاتشن اكزيهابير بوددادشو باكبراتشو بازادكاتشو لجوتشو اندقنا يوردت يتفات كاباوان اولقا اندا ديستن نسالتشنجي ليفا تاكولا يذك لمدلبسو كلهم يميفنتش بات عطوهنم عمتن مافرسن ببيت اكزيهابير بتوعدو لاي سيفزم سياسفزم ينبره يا اقرم يوجم تلاتولو لانديم هنا لهولهم من داين نساهنو بسات بحري كدنال يتوعدو عرفينجوش የእግዚአብሔር ቃል እንዲህ ይላል በዚያን ጊዜ የውሮች አይን ይገለጣል የደንቆሮችም ጆሮ ይከፈታል በዚያን ጊዜ አንካሳ እንደሚዳቋ ይዘላል የዲዳም ምላስ ይዘምራል በምድረ በዳ ውሃ በበረሃም ፈሳሽ ይፈልቃልና ደረቂቱ ምድር ኩሬ የጠማት መሬት የውሃ ምንጭ ትሆናለች ቀበሮ የተኛበት መኖሪያ ለምላሜና ሸምበቆ ደንገልም ይሆንባታል በዚያም ጎዳና መንገድ ይሆናል እርሱም የተቀደሰ መንገድ ይባላል ንጹሃንም ያልሆኑ አያልፉበትም አንበሳም አይኖርበትም ነጣቂ አውሬም አይወጣበትም ከዚያም አይገኙም የዳኑት ግን በዚያ ይሄዳሉ እግዚአብሔር የተቤዣቸው ይመለሳሉ እየዘመሩም ወደ ጽዮን ይመጣሉ የዘላለም ደስታ በራሳቸው ላይ ይሆናል ሐሴትንና ደስታን ያገኛሉ ሐዘንና ትካዜ ይሸሻሉ ይላል የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 35 ከቁጥር 5 እስከ 10 ወገኔ የእግዚአብሔር ሕዝብ የሚጠብቅህ ከላይ ያየው ቃል ነው ለቃሉ የእግዚአብሔር ስም የተመሰገነ ይሁን ስማ የአዳም ዘር አድምጥ ልብ ብለህ አድምጥ ላንዴም ለመጨረሻም ጆሮህን ከፍተህ አድምጥ የሰራዊት ሁሉ ጌታ የፍጥረት ሁሉ ጌታ የነበረው ያለው አልፋና ኦሜጋ የሆነው የሰማዩም የምድሩም ጌታ የሌለውን እንዲኖር ህልው የሚያደርግ ያለውን ወደ ሌለነት የሚለውጥ ከነበረ ወደ አልነበረ ካልነበረ ወደ ነበረ የሚለውጥ ሁሉን ቻይ አምሳያም አኳያም የሌለው ሁሉም በእጁ የሆነ ኃያል ጌታ መጣውብህ ይላል በቁጣ የነደደው ልዑል እንደ እቶን እሳት በታላቅ ቁጣ እየጤሰ ያለው የሰራዊት ጌታ አደረስኩ ይልሃል እንግዲህ ወገብህን ታጥቀ ጠብቀኝ እኔው ፈጥሬሃለሁ እኔው አኑሬሃለሁ ከነከረፋው ምድርንም ሰማይንም ካጠነበው ኃጢአትህ ጋር መሸከሜ አንሶ እኔኑ ወጋህ ስለ ሰው ያፈሰስኩትን ደሜን ረገጥህ በደሜም ተንቦጫረቅህ የተወጋው ጎኔን የተቸነከረውን እጅና እግሬን መልሰህ ወጋህ ከአይሁዶችም ክፋት በላይ ሆንክ በብዙ እጥፍም በለጥህ እኔው በፈጠርኩት ነገር ግን እኔን ሊወጋ እኔንም ሊወርስ ያላፈረውን ለታላቁ ቁጣዬና ፍርዴ የጣልኩትን የቀደመውን እባብ ዲያብሎስን አነገስህ አከበርክ አመንክ ታመንክበት ያዘዘህን ሁሉ ፈጻሚ ሆንክ በፍጹም ልብህ የሠራኸውን የወደድኩህን የሞትኩልህን የፍቅር እጄን የዘረጋሁልህን የክብሬ ወራሽ የስሜ አወዳሽ ቀዳሽ ያልኩህን አንተ ካድከኝ ፍጹም ጠላኸኝ ዘመትክብኝ በታላቁ ቅናቴም አነደድከኝ ከፍጥረት መጀመሪያ ጀምሮ ባልተከሰተ ትዕቢትህ ክህደትህ ፌዝህ ንቀትህ እስከዛሬም ያልታየውን የቅናት ቁጣዬን አነደድከው እንግዲህ ሁሉን አዘጋጅተህ የለ ሚሳኤሉ ጄቱ ኒኩሌሩ የጦር መርከቡ ጠመንጃው ታንኩ ኬሚካሉ አጥቂ ሳተላይቱ ምንም የቀረህ የለም ጧትም ማታም እሱን ስታመርት ትውላለህ ታድራለህ ልትዋጋ ተለማምደሃል ተዘጋጅተሃል ወገብህን ትጥቅህን አጥብቀህ ጠብቀኝ የምጠርግህ የምባላው እሳት በቅናቴ ቁጣ እንደ ጢስ የማተንህ የሰራዊት ሁሉ ጌታ መጣሁብህ ይላል ዓለም በምን ትመራለች ማዕከሉስ የት ይሆናል ዓለም ቸሩ አምላክ በቀባው አባት በኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን አባትና መሪ ከሱም ጋር አብረው በሚቀቡ በእግዚአብሔር መንፈስ ቅዱስ በሚመሩ የእምነታችን አባቶች ትመራለች መንፈሳዊ አባቶች በመላው ዓለም ይመደባሉ መንፈሳዊና ሥጋዊ አሰራሩ ተጣምረው በእግዚአብሔር ፈቃድ የሚመሩ ስለሆነ እንደየሰው ብዛት ርቀት ያገሩ ስፋት እየታየ የአገልጋዮች ምደባ ይፈጸማል በየደረጃው የሚመደቡ ሁሉ የሥልጣን ሽፋንና የመወሰን ጣሪያ ይኖራቸዋል ይህንንም የሚወስን ሕጋዊ አግባብ ይደራጃል
በስጋው ስራና አገልግሎት የሚመደቡት ዓለምን በሚገዛው የቅድስናና የጽድቅ ህገ መንግስት ስለሚመራ ከዚህ ጋር አግባብ ያላቸው ህጎች ይወጡ በዚያ መስፈርትና ማዕቀፍ የመላው ዓለም አስተዳደር ያገዛዝ ያአመራር የኢኮኖሚ የገንዘብ የማህበራዊ አገልግሎት በተያያዥነት ይደራጃል በልማድ ያደጉ ባህሎችና ያአካባቢ አንዋኗሮች ከመንፈሳዊና ስጋዊ አሰራር ጋር የሚስማማው ተዋህዶ የማይስማማው ተጥሎ ያአንዋኗር ሁኔታ መሰረት ይይዛል መንፈሳዊውም ስጋዊውም አሰራር ለዓለም ሁሉ የሚመነጨው ከኢትዮጵያ ብቻ ይሆናል ዛሬ በአገራችን በኢትዮጵያ ያለው መንፈሳዊውም ስጋዊ መሪዎች በሙሉ በእግዚአብሔር ፍርድ የታዩ ሲሆን ተመዝነው ተለክተው እጅግ የቀለሉ በመሆናቸው እግዚአብሔር የወሰነላቸውን ቅጣት ይቀበላሉ ከናንተም በየትኛውም አገልግሎት ስፍራ ይኑር ጳጳስም ይሁን ሊቀ ጳጳስ ቄስም ይሁን ዲያቆን ሁሉም ይፈተሻል ምእመኑም ይፈተሻል ይበጠራል ከዚህ የሚያመልጠው እድለኛ ነው ማንም ሰው ሊያመልጥ የሚችለው እስከዛሬ በተሰጠው ምክር ተጠቅሞ ከሆነ ይህን ካደረገ በምህረት መዝገብ ሰፍሯል ማለት ነው ካላደረገ ደግሞ በሳት እየተበጠረ ወይ ያልፋል ወይ ይድናል ይህ የጌታ ውሳኔ ነው እኔ ግን የምላችሁ እየተጎዳችሁም ቢሆን ራሳችሁን ከማዕቱ ለመከለል ለልዑል እጃችሁን በመስጠት አምልጡ ነው ምድሪቱ ከተሸከመቻቸው ሁሉ አውሬዎች ትጸዳለች ትላቀቃለች ባቢሎን አሜሪካ ለሰው ዘር የደገሰችውን ሁሉ ራሷ የምትጋተው ይሆናል ቁጣው ሲፈስ ማን ያመልጣል ማንም አያመልጥም እሳቱ ሳይፈትሸው የሚያመልጥ የለም በግንባሩ ምልክት ካለው ይድናል ከሌለው የለም በመልእክቶቹ እንደተጠቀሰው የሚድኑ ተለይተዋል የሚጠፉም እንዲሁ እንደ ግለሰብ እንደ ቡድን እንደ ተደራጀ አመራርም ቢሆን ከዚያች ከባቢሎን እንዴት ድናለው የሚል ከሚድኑት የሆነ ልዑል ያሰበው ካለ ደግሞም ስላለ ይህንን ማድረግ ይችላል መዳኛ ኢትዮጵያ ሀገሬ ናት አዳኙም በኢትዮጵያ አገልጋዮች በዙፋኑ የሚነግሰው የሰራዊት ጌታ እግዚአብሔር ነው እምነቱም የኢትዮጵያ ኦርቶዶክስ ተዋህዶ እምነት ነው በዚችው በባቢሎን የተሰናዱ መጠለያዎች አሉ እነሱም የተሰደዱ ኢትዮጵያውያን ዜግነታቸውን እምነታቸውን ያልጣሉ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋህዶ አገልጋዮች ያዘጋጁት የመድኃኔዓለም የእመቤታችን የገብርኤል የሚካኤል ታቦታት ያረፉበት ቤተ ክርስቲያን ስላለ በዚያ ሄዶ እጅን ሰጥቶ ተዋህዶ እምነትን መቀበል ብቻ ይቻላል ከዚህ በኢትዮጵያ ለሚቆመው የልዑል መንፈሳዊና ስጋዊ አመራር ራስን ማስገዛትና በተዘረጋው የመገናኛ መንገድ መጠቀምና ትዕዛዝ ማክበር የመዳኛ መንገድ ነው። በዚያ የሚገኙ የተዋህዶ ልጆች የድንግል ልጆች በትጋት ለሚመለሱ እጅ ለሚሰጡ ማገልገል መርዳት ከዚህ የሚፈሰውን መንፈሳዊና ስጋዊ አመራር ተግባራዊ ማድረግ ግዴታቸው ነው። ማንም ኢትዮጵያዊ ለምህረት የታሰበና የዳነ ሁሉ ለሚድኑ ልዑል ለመለሳቸው በትህትና ማገልገል ማጽናናት እውነቱን ማስጨበጥ የልዑልን ቅንፍርድ ማሳወቅ ለምን ይህ ቅንፍርድ እንደተፈረደባቸው ሁሉንም በግልጽና ያለ ሽንገላ ማስረዳት ከፈጣሪ የታዘዘ ግዴታ ነው የኢትዮጵያዊነትን ባህል ጨዋነትን ትህትናን ሰውን መውደድን ከወሸት መራቅን ከምንዝርና ከክፋት ርቆ የልዑልን ትእዛዝ ጠብቆ ሁሉም ፊት የሚበራ ብርሃን ሆኖ ማገልገል ይገባል ከሚያበጥረው ሰዓት ለመውጣት ሰዎች እንደ ጎርፍ ይመጣሉና አገልጋዮች ሊያደርጉት የሚገባውን ሁሉ ከፈጣሪ ጋር በጸሎት በመነጋገር መርዳት ማስረዳት ይገባል ከኢትዮጵያ ሀገራችሁ የሚፈሰውን ዝርዝር መንፈሳዊና ስጋዊ መመሪያ ለአገልግሎትም የተመደቡትን ከዚሁ በመነሳት የሚመጡትን በፈጣሪ ፍቅር መቀበልና ጸንቶ ማገልገል መታዘዝ ግዴታ መሆኑን አብሬ አሳውቃችኋለሁ ወገኔ የሰው ዘር በሙሉ ልብ ብለህ በስጋ ሳይሆን በመንፈሳዊ ሚዛንና አይን እይ ለማታይ አትይ አይን አለህ አታይም ጆሮ አለህ አትሰማም አእምሮ አለህ አታስተውልምና ባለ ብርሃን ወገኔ የሰው ዘር አስተውል አድምጥ በዛሬው ጠፊ ዓለም መጪውን አትለካ የዛሬው ዓለም የበሸቀጠ በኃጢአት ባህር የተዋጠ በዲያብሎስ የጨለማ ሥራ የተተበተበ ነው ይህ ዓለም ይጠረጋል ይጸዳል ዲያብሎስ ከነጭፍራው በእሳት ይጠረጋል የሚ